ሰላም ጤና ይስጥልኝ የአብዱኬ ኤዲቲንግ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን ያበደ ሎጎ እንዴት አድርገን በፒክስላብ እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ ላይክም ሼርም አድርጉ። በመቀጠል ፒክስላብ አፕሊኬሽን ከፍታለን። ከዛ ኒው ቴክስት የሚለውን ዲሌት እናደርገዋለን። ከዛ መቀጠል ሼፕ የሚለው ውስጥ እንገባና ክብ ሼፕ እንሰራለን። ከዛ ሰፋ እናደርገዋለን። ሳይዙን እናተልቀውና ከለር እንቀይራለን። ጥቁር እናደርገዋለን። በመቀጠል ራይት ብለን እንወጣለን። ከዛ ትንሽ ሰፋ እናደርገውና በመቀጠል መሃል ላይ እንዲሆንልን ፖዚሽኑን እናስተካክላለን። ከዛ ራይት እንለዋለን። ከዛ ኮፒ እናደርገዋለን። ኮፒ ካደረግነው በኋላ ከለሩን እንቀይረዋለን። ከለሩን ነጭ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ ሳይዙን ትቀንሱና ፖዚሽኑ መሃል ላይ ታረጉትና ራይት ትሉታላችሁ። እናንተ የምትፈልጉት ያክል ሲመጣላችሁ ራይት ትሉታላችሁ። ከዛ መቀጠል እዚህ ውስጥ ገብታችሁ ራይት አድርጋችሁ መርጅ ታረጉታላችሁ ሁለቱም አንድ ላይ እንዲሆን። ከዛ በመቀጠል ኢራዘር የሚለው ውስጥ ትገቡና ቶሌራንስ የሚለውን ሰባ አድርጋችሁ ራይት ትሉታላችሁ። ከዛ በመቀጠል ኤ ምልክቷ ውስጥ ትገቡና ቴክስት አርት ታደርጋላችሁ። ከዛ የቻናላችሁን ስም ትጽፋላችሁ። የራሳችሁን የቻናል ስም ትጽፋላችሁ። ከዛ ኦኬ ትሉታላችሁ። ከዛ መቀጠል ወደ ታች ታወርዱትና ፎንት እንቀይራለን። ፎንት ውስጥ ከገባን በኋላ ይሄን ፎንት ታረጉታላችሁ። ፎንቱን አስቀምጥላችኋለሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ በመቀጠል ወደ ጎን እናደርገውና ስፔሲንግ የሚለው ውስጥ ገቡና ስፔሱን ታሰፉታላችሁ። ትንሽ ትጨምሩለታላችሁ። 11 አካባቢ ታረጉታላችሁ። ከዛ መቀጠል ሳይዙን በራሳችሁ ታተልቁታላችሁ። ከዛ ካርቭ የሚለው ውስጥ ገቡና ቤንዲንግ የሚለውን 80 ታረጉታላችሁ። ከዛ ስፔሲንጉን ትጨምሩታላችሁ። ይሄ ትንሽ ስለሚያንስ ስፔሲንጉን ትጨምሩትና መልሳችሁ ከርቭ የሚለው ውስጥ ትገቡና ከርቭ የሚለውን ትጨምሩለታላችሁ። 95 ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ቴክስት ሳይዙን ትንሽ እንቀንሰዋለን። 45 ታረጉታላችሁ። ከዛ መሃል ላይ ታረጉትና ራይት ትሉታላችሁ። ከዛ መቀጠል ትንሽ ወደ ላይ እና ወደ ታች ታስተካክላላችሁ። ከዛ ኮፒ ትሉታላችሁ። ኮፒ ካረጋችሁ በኋላ አንግል የሚለው ውስጥ አንግል የሚለውን 180 ታረጉታላችሁ። ከዛ ከታች ታረጉታላችሁ። ፖዚሽኑን መሃል ላይ ታረጉታላችሁ። ከዛ መቀጠል ትንሽ ሳይዙ ስለተለቀ ትቀንሱታላችሁ። 44 ታረጉታላችሁ። ከዛ ከርቭ የሚለው ውስጥ ገቡና ታስተካክሉታላችሁ። እሱንም 90 ላይ ታረጉታላችሁ። የላይኛውንም እንደዛው በተመሳሳይ ታረጉታላችሁ። ከላይም ይሄን ፖዚሽኑን ታስተካክላላችሁ። መሃል ላይ ታረጉታላችሁ። ከላይ ያለውንም እንደዛው ሳይዙን ትቀንሱታላችሁ። 44 ታረጉታላችሁ። ከዛ መቀጠል ከርቡንም ትቀንሱታላችሁ። 90 አድርጋችሁ መሃል ላይ ፖዚሽኑን ታረጉና ታስተካክሉታላችሁ። ከዛ ራይት ትሉታላችሁ። ከዛ በመቀጠል የመሃለኛውን ትነኩና ሼፕ የሚለው ውስጥ ትገቡና ሼፕዋን ትነኳትና የኮከብ ምልክት እሱን ሼፕ ትሰራላችሁ። ከዛ ራይት ታረጉታላችሁ። ከዛ ሳይዙን ትቀንሱትና መሃል ላይ ታረጉታላችሁ። የሁለቱ የስማችሁ መሃል ላይ ታረጉታላችሁ። ከዛ መቀጠል መሃል ላይ ካረጋችሁት በኋላ ፖዚሽኑን ታስተካክላላችሁ። ይሄ አውቶማቲካሊ መሃል ላይ እንዲያደርግልን ነው። ከዛ ኮፒ አድርጋችሁ በዚህም በኩል ታረጉታላችሁ። በዚህም በኩል እንደ መሃል ላይ ታረጉታላችሁ። ከዛ ታስጠጉታላችሁ። ከዛ ራይት ትሉታላችሁ። ይሄን ካስተካከላችሁ በኋላ ከዛ በመቀጠል
እዛች ያቺን ምልክት ነክታችሁ ሁሉንም ራይት ታረጉና መርጅ አንድ ላይ ማርጅ ታረጉታላችሁ። ከዛ መቀጠል የቅድሙ ቦታ ተመልሳችሁ ትገቡና ታበሩታላችሁ። ቶሌራንስ የሚለውን 7 ታረጉና አሁንም ራይት ትሉታላችሁ። ከዛ መቀጠል ሼፕ ይሄን ነካ ታረጉና ሼፕ የሚለው ውስጥ ትገባላችሁ። መጀመሪያ ፖዚሽን ታስተካክላላችሁ። ከዛ ሼፕ የሚለው ውስጥ ትገቡና ጥቁር ታረጉትና በትንሹ ታረጉና እዚች ላይ ትለጥፏታላችሁ ትንሽ አድርጋችሁ። ከዛ መርጅ ታረጉታላችሁ ሁለቱንም። ከዛ መቀጠል ቴክስት አድ ታረጋላችሁ። ፕላስ ትነኩና ቴክስት ትጽፋላችሁ። እናንተ የቻናላችሁን የመጀመሪያ ፊደል ትጽፋላችሁ። ከዛ መቀጠል ቴክስት ሳይዙን ሙሉ ታረጉትና ራይት ታረጉታላችሁ። ከዛ ፎንት የሚለው ውስጥ ትገቡና ፎንት ትቀይራላችሁ። እኔ የተጠቀምኩት ይሄን ፎንት ነው። ፎንቱንም ይሄን ፎንትም አስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ቴሌግራም ቻናሌ ላይ ታገኙታላችሁ። ከዛ መቀጠል መሀል ላይ ታረጉትና እናንተ የምትፈልጉበት መሀል ላይ ታስተካክሉታላችሁ። ከዛ በመቀጠል ራይት ትሉታላችሁ። ከዛ ቴክስቸር ሚለው ውስጥ ገቡና ቴክስቸር ትቀይራላችሁ። ይሄንን ጎልድ ቴክስቸር ታረጋላችሁ። ይሄንንም አስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ ይሄንን 160 ላይ አድርጋችሁ ራይት ትሉታላችሁ። ከዛ መቀጠል የዛኛውንም ቴክስቸር ውስጥ ትገቡና ቴክስቸር ታስገባላችሁ። ለዚህኛውም ይሄን ቴክስቸር እንጠቀማለን። እሱንም አስቀምጥላችኋለሁ። ዳውንሎድ ማድረግ ትችላላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ሁለቱም መርጅ ታረጓቸዋላችሁ አንድ ላይ። ከዛ ኦኬ ትሉታላችሁ። ከዛ በመቀጠል ሻዶም ውስጥ ትገቡና ሻዶ ታበራላችሁ። ከዛ ራይት ትሉታላችሁ። በመቀጠል 3D ሼፕ የሚለው ውስጥ ትገባላችሁ። ከዛ ታበሩታላችሁ። ካበራችሁ በኋላ እዚህ ይሄኛው አንድሮይድ 10 ስለሆነ ያስቸግራል። ከዛ ትቀንሱታላችሁ። አንድ ላይ ታረጉትና ኦብሊኪው ታረጉታላችሁ። ከዛ ዳርክነስ የሚለውን ትጨምሩታላችሁ። ከዛ አንግሉን ታስተካክላላችሁ። አንግሉን 250 60 አካባቢ ታረጉታላችሁ። 57 257 ታረጋችሁ ራይት ትሉታላችሁ። ከዛ በመቀጠል ባክግራውንድ ታስገባላችሁ። ፍሮም ጋለሪ የሚለው ውስጥ ትገቡና የምትፈልጉትን ባክግራውንድ ታስገባላችሁ። እኔ ይሄን ባክግራውንድ ነው የተጠቀምኩት። ይሄንንም አስቀምጥላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ ሎጎአችን ይሄንን ይመስላል ማለት ነው። ሳይዛችሁን እናንተ ታስተካክሉና በምትፈልጉት ሳይዝ ታረጉትና መሀል ላይ ታረጉታላችሁ። ፖዚሽኑን ታስተካክላላችሁ። ከዛ መቀጠል ሴቭ አስ ኢሜጅ ትሉትና በአልትራ ሴቭ ታረጉታላችሁ ማለት ነው። ሎጎአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር ማድረጋችሁ እንዳረሱ። ኮሜንት ላይ አስተያየት፣ ጥያቄ ካላችሁ አስቀምጡልኝ። ቻው።